ግንቦት 5 ቀን 2011 ዓ.ም የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጺዮን ገብረ ሚካኤል በትግራይ ክልል በአይነቱ ልዩ የሆነ ነዳጅ መኖሩን በጥናት መረጋገጡን አስተውቋል። ርዕሰ መስተዳደሩ ይህን ያሉት በመቀሌ ኢንዱስትሪ ፓርክ በሚገኘው KIP አር የተሰኘ ህንድ ኩባንያ የመረቃ ስነ ስርዓት ላይ ሲሆን በትግራይ ክልል በሚገኙ አምባላጅ ነብለትና አድግራት ባሉት ተራራማ አካባቢዎች በአይነቱ ልዩ የሆነ የነዳጅ ክምችት እንደሚገኝ መናገራቸውን የሀገር ውስጥ መገናኛ ብዙሃን ዘግበዋል። ጉዳዩን አስመልክተው በኤፍኤድሪ የማዕድን ፔትሮሊየምና የተፈጥሮ ጋዝ ሚኒስትር ከፍተኛ ባለሙያ ዶክተር ቀጽላ ታደሰ ባይጋነን ጥሩ ነው፣ ተጨባጭ ነገር ሲኖር ሚኒስትር መስሪያ ቤቱ ግልጽ የሆነ መግለጫ ይሰጣል፣ የህዝብ ልብ ትረታ ለመጨመር ጥረት ማድረጉ ጥቅም የለውም ሲሉ ይናገራሉ። ከዚህ ቀድሞም በመቀሌ ተፋሰስ በተባለው አካባቢ የነዳጅ ክምችት መኖሩን የሚያውቁ ሲሆን ሚኒስተር መስሪያ ቤቱ ለተለያዩ ባለሀብቶች በማስተዋወቅ ጥናቶች እየተካሄዱ መቆየታቸውን ነግረውናል። የነዳጅ ክምችቱ እንዳለ የታወቀውም በግምት የዛሬ 20 ወይም 30 ዓመት ገደማ ይሆናል ብለዋል። በእነዚህ ጊዜያትም ሚኒስተር መስሪያ ቤቱ መዋለ ንዋያቸውን በፍለጋው ላይ ለማፍሰስ የሚፈቅዱ ባለሀብቶችን ሲፈልግ እንደቆየ ያስረዳሉ። የመስሪያ ቤቱ ዋና ስራም ቢፈለግ ሊገኝበት እንደሚችል ማስተዋወቅና ማሳየት እንደሆነ ማክለዋል። ይሁን እንጂ ጉዳዩ አሁንም በጥናት ላይ መሆኑን ገልጸዋል። በአውሮፓያኑ 2018 ከተለያዩ ዩኒቨርሲቲና ተቋማት የተውጣጡ የአጥኚዎች ቡድን ኢኮኖሚክ ጂኦሎጂ ቫሊዩ ኦፍ ኦይል ሼል ዲፖዚት ኢትዮጵያ ትግራይን ጆርዳን በሚል ባሳተሙት ጥናታዊ ጽሑፋቸው በኢትዮጵያ የተለያዩ አካባቢዎች የሼል ኦይል ክምችት እንደሚገኝ ጽፈዋል። ከነዚህ ቦታዎች አንዱ ትግራይ ክልል ከፍተኛ የሆነ የሼል ኦይል ክምችት እንደሚገኝበትም በጥናታዊ ጽሑፉ ላይ ተመልክቷል። በጥናቱ እንደተገለጸው ይህ ነዳጅ ዘይትም ብዙውን የክልሉን ቦታ የሚሸፍነውን በአዲግራት አሸዋ ማለት ስር በስፋት የተሰራጨ ነው። በመሆኑም ብዛት አድጋርቢ ነብለትና አጽቢ በሚባሉ አካባቢዎች መገኘቱን ጥናቱ አትቷል። በትግራይ ክልል ይገኛል የተባለው የነዳጅ ክምችትም ወደ 3.89 ቢሊዮን ቶን የሚጠጋ እንደሆነ በጥናታቸው አመልክተዋል። በተለያዩ የኢትዮጵያ ክፍሎች የሚገኙ የኦይል ክምችትም ከ55 ከ60 በመቶ የካርቦን ይዘት እንዳላቸው ጥናቱ በዝርዝር አስቀምጧል። ከዚህ ቀደም በተለያዩ አገሪቱ ክፍሎች የነዳጅ ዘይት ክምችት እንዳሉ የሚያመለክቱ ጥናቶች መኖራቸውን ይናገራሉ። ነገር ግን አሁን በትግራይ ክልል ተገኘ የተባለው ሼል ኦይል ተገኘ ስለመባሉ ይህ መግለጫ ተጨባጭና አስተማማኝ የሚሆነው የቁፋሮው ስራና በቤተ ሙከራው ውጤቶች ተደግፎ ሲቀርብ ብቻ ነው ሲሉ ይናገራሉ። እርሳቸው እንደሚሉት የተለያዩ የነዳጅ አይነቶች ያሉ ሲሆን ሼል ኦይል የአይለት አይነቱ በተለያዩ ዘዴዎች በመስነጣጥቅና ጋዝ እንዲያመነጭ በማድረግ የሚመረት የተፈጥሮ ጋዝ ነው ይላሉ። የዚህ አይነት የተፈጥሮ ነዳጅም በሰሜን አሜሪካ በስፋት እንደሚጠቀሙበት ይጠቅሳሉ። ይሁን እንጂ በአካባቢው በየተለመደ ሼል ሮክ አለት እንዳለ የሚናገሩት ባለሙያው አሁን በትግራይ ክልል የተገኘ የተባለው ሼል ኦይል መሆኑን በጥናት እንዳልተደረሰበት ለቢቢሲ ተናግረዋል። ይህንንም ሼል ኦይል ለማጥናት የመጣ ኩባንያም እንደሌለ አክለዋል። የአጥኚዎች ቡድን ነዳጅ ለመገኘቱ ብቻ ሳይሆን ትግራይ ውስጥ ያለው ክምችት መሆኑን እንደሚገለጽ የተጠየቁት ዶክተር ቀጽላ የአጥኚዎች ቡድን ስለመኖሩ እንደማያውቁ በመግለጽ አንደኛ በላብራቶሪ መደገፍ አለበት፣ የተካሄዱ ስራዎችም የሉም፣ በመሆኑም በግምት እንዲህ ነው ማለት አይቻልም፣ በመሆኑም ተአማኒነት እንዲኖረው መተመንና በማስረጃ መደገፍ አለበት ሲሉ ይመልሳሉ። ከዚህ ቀድሞም በመቀሌ ተፋሰስ በተባለው አካባቢ የነዳጅ ክምችት መኖሩን የሚያውቁ ሲሆን ሚኒስተር መስሪያ ቤቱ ለተለያዩ ባለሀብቶች በማስተዋወቅ ጥናቶች እየተካሄዱ መቆየታቸውን ነግረውናል። የነዳጅ ክምችቱ እንዳለ የታወቀውም በግምት የዛሬ 20 ወይም 30 ዓመት ገደማ ይሆናል ብለዋል። በእነዚህ ጊዜያትም ሚኒስተር መስሪያ ቤቱ መዋለ ንዋያቸውን በፍለጋው ላይ ለማፍሰስ የሚፈቅዱ ባለሀብቶችን ሲፈልግ እንደቆየ ያስረዳሉ። የመስሪያ ቤቱ ዋና ስራም ቢፈለግ ሊገኝበት እንደሚችል ማስተዋወቅና ማሳየት እንደሆነ ማክለዋል። ይሁን እንጂ ጉዳዩ አሁንም በጥናት ላይ መሆኑን ገልጸዋል። ባለፉት 70 ዓመታት በአገሪቱ በተደረገ የነዳጅ ፍለጋ ጥናቶችም አመርቂ የሆነ ውጤት የተገኘበት የኦጋዴኑ መሆኑን ይገልጻሉ። ማንኛውንም የስነ ምድር ሀብት የሚያጠናው ተቋም የኢትዮጵያ ጂኦሎጂካል ሰርቬ በጉዳዩ ላይ ተጠይቀው የተቋሙ የኮሚኒኬሽን ዳይሬክተር አቶ ታምሩ መርሻ ከ30 ዓመታት በፊት በተደረገው ጥናት በተለያዩ አካባቢዎች የተለያየ መጠን ያለው የነዳጅ ክምችት እንደሚኖር ከሌሎች ሀገራት ኩባንያዎች ጋር በመሆን ጥናት ተካሂዶ እንደነበረ ያስታውሳሉ። እርሳቸው እንደሚሉት በዚህ ከ30 ዓመት በፊት በተጠና ጥናት ከፍተኛ ክምችት የሚገኝበት የኦጋዴን ቤንዚን አባይ ሸለቆ፣ በስምጥ ሸለቆ ከአፋር እስከ ደቡብ ኦሞ፣ በጋምቤላ፣ በሰሜን ኢትዮጵያ በመቀሌና መተማ ተፋሰስ
የተለያዩ መጠን ያለው የነዳጅ ክምችት መኖሩን ጥናቶች እንደሚያሳዩ ተናግረዋል። መስሪያ ቤቱ የመንግስት ፖሊሲ ከመቀየሩ ጋር ተያይዞ የህዝቡን ፍላጎት የሚያሟሉና የህዝቡን ችግር የሚፈቱ ሌሎች ማዕድኖች ላይ ትኩረት ማድረግ እንደጀመረ በመግለጽ አሁን ይፋ የተደረገው የነዳጅ አይነት ጥናት እንደሌላቸው ተናግረዋል።